የተባረከ ይሁን። እግዚአብሔር ይመስገን። ሃሌሉያ ሃሌሉያ። ዘመንን የሚሰጥ ማን ነው? እስቲ እግዚአብሔር ነው በሉ። እግዚአብሔር ዘመንን ሰጪ ሆኖ ለሰዎች የመረተን ዘመን ሲሰጣቸው፣ የቁጭትን ዘመን ሲሰጣቸው፣ ከንፈርን የመንከሻ ዘመን ሲሰጣቸው፣ ያ የማይከናወኑበትን ዘመን ሲሰጣቸው። ትናንትና ያየነው ቃል ላይ እናንተ እንኳን ክፉ ሆናችሁ አይደለ? እናንተ እንኳን ሉቃስ 11 ቁጥር 11 ላይ እናንተ እንኳን ክፉ ሆናችሁ ለልጆቻችሁ መልካም ስጦታን መስጠት ካወቃችሁ እንዴት እኔ ብሎ እንደው ምናምን አይደለም የሚናገረው፣ መንፈስ ቅዱስን አልሰጣችሁም። ይሄ የእግዚአብሔርን በጎነት፣ መልካምነት፣ አባትነትን የምናይበት ትልቅ ጥቅሳችን ቢኖር ሉቃስ 11 ቁጥር 11 ሰውን የወቀሰበት። ሰዎች አስመረረኝ ሲሉ እግዚአብሔር የቱ ጋር ነው ያስመረርኩሽ? የቱ ጋር ነው ያስቆጣውሽ? ምንድነው እድሜ ጨመርኩልሽ እንጂ እኔ የመከራ ዘመን ሰጠውሽ እንዴ ይላል እግዚአብሔር። ብዙ ሰዎች እድሜ ሲጨመርላት ባልነጋሚል ሰው አለ። የተበላሸው ማንነትህ እንጂ የነጋው ቀን አይደለም የተበላሸው። ነገርህ ያለው አንተ ውስጥ ነው እንጂ የሚቀጥለው ቀን ላይ አይደለም። አሁን የሚቀጥለው ቀን ለኔ ቀን ነው። ቀኔን ቀንም አደርገው እኔ ነኝ። እስቲ አሜን። ቀኔን ምን ማረገው? ቀን ማረገው እኔ ነኝ። እግዚአብሔር ተመሰገነ ይሁን። ስለዚህ እግዚአብሔር በጀነራል ለህዝቦች ሲሰጥ የሚሰጣቸው ቀንን ይደሰቱበት ዘንድ እድሜ እንዲኖራቸው ቀጣውን ብርሃን ያዩ ዘንድ እግዚአብሔር ምን ያደርጋል? ይፈቅድና ይሰጣቸዋል። ሰው ግን በተሰጠው እድሜ ላይ እንደው በሞትኩ፣ እንደው ይሄን ቀን ባላየው፣ እንደው ይሄ ዘመንም ማለኔ፣ እንደው ይሄ ዘመንም ማለኔ ይላል። ኖ እግዚአብሔር የሚጨምራቸው ቀናቶች ክፉነት የለባቸውም። እስቲ ክፉ የለበትም በሉ። ጌታ የተባረከ ይሁን። የሚገርማችሁ ነገር በአጠቃላይ ግን ደግሞ ስንመለከት ዘመኖች እያለቁ በሚሄዱበት ጊዜ፣ እየተቋጩ በሚሄዱበት ጊዜ የዚህን ዘመን ነገር፣ የዚህን ቀን ነገር ለራሳቸው ክብር ለመጠቀም ሁለት መንፈሶች ዘመንን ይቆራመቱታል። አንደኛው እግዚአብሔር ሲሆን ሌላኛው ሰይጣን ነው። እየሰማችሁ ነው? አሁን ልክ ዘመን ሲጨመር እግዚአብሔር በዘመኑ ላይ የራሱን ስራ ለመስራት ዘመኑን ይጠቀማል። ሰይጣንም የራሱን ስራ ለመስራት ዘመኑ ምን ያደርጋል? ይጠቀማል። በተጨመረ ዘመን ላይ እየተቀራመቱ እየታገሉ የሚሰሩት እነዚህ ሁለቱ መንፈሶች ናቸው። የእግዚአብሔር መንፈስና የማን መንፈስ? የሰይጣን መንፈስ። እግዚአብሔር በመጨረሻው ዘመን ላይ እንዲሆን የሚፈልገው ነገር አለ። ሰይጣን በመጨረሻው ዘመን ላይ ደግሞ በማበላሸት ለሰዎች የምሬት ቀን እንዲሆን የሚሰራው እሱ አለ። ምሬት ቀኖችን የሚሰራቸው ማን ነው? ሰይጣን ሲሆን፣ በጎ ቀናቶችን የሚሰራቸው ማን ነው? እነዛ በጎ ቀናቶች ማለት ሲታተም ገና አሁን ቁጥር 6 ሲባል ወይም ቁጥር 7 8ኛው ቀን ሲባል ይሄ የተረገመ ቀን ነው የተባለ ቀን የለም። ውስጡ ግን የሚከናወነው ነገር፣ ውስጡ የሚሆነውን ነገር ግን ከሰዎች ህይወት ጋር በማዋሃድ አንድ ሰይጣን ለእግዚአብሔር ውርደት ሊሰራበት ይፈልጋል። ሰዎች እንዲያማርሩበት ሊያረጋቸው ይችላል። እግዚአብሔር ደግሞ ለሱ ክብር ይሰራባቸዋል። ጌታ ይመስገን። በመጨረሻው ዘመን ላይ የእግዚአብሔር ቃል ሲናገር በሐዋርያት ሥራ ምዕራፍ 2 ላይ አሁን አሪፍ እግዚአብሔር የሚሰራውን ስትመለከቱ እንደዚህ ይላል። እግዚአብሔርም እንዲህ ይላል ይላል ቁጥር 17 በመጨረሻው ቀን መንፈሴን በስጋ ሁሉ ለባሽ ላይ ምን አደርጋለሁ? ተመልከቱት። አንተ ምሬት ነው ያልከውን እግዚአብሔር ግን መንፈሴን አፈሳለሁ ነው የሚልበት። እስቲ አሜን። እኛ አይ ከዚህ በኋላ ምን ነገር አለ ስትል እግዚአብሔር ግን ገና ብላቴና ማስነሳበት ጊዜ ነው ይላል። እየሰማችሁ ነው? እኛ ምሬት የሞላበት ዘመን ነው ስትል እግዚአብሔር ግን ገና ብላቴኖቻችሁ ይላል፣ ሽማግሌዎቻችሁ ህልም የሚያዩበት፣ ጎበዛዝት ራእይ የሚያዩበት፣ ሴቶች ልጆቻችሁ ትንቢት የሚናገሩበት። ታውቃላችሁ ሴቶች ብዙ በመንፈሳዊ ነገር ላይ በብሉይ ኪዳን ላይ ስፍራ ነበራቸው። ግን እግዚአብሔር በመጨረሻው ዘመን ላይ አስደናቂ ነገር አደርጋለሁ ሲል እየከፋ ይሄዳል ተብሎ በሚባለው ዘመን ላይ እግዚአብሔር እኔም ሰራው በወንድና በሴቶች ልጆቼ ላይ ምን በማድረግ መንፈሴን በማፍሰስ እሰራለሁ። ሃሌሉያ። እንግዲህ የምትመረረው አንተ መንፈስ ይፈስበታል በተባለበት ዘመን ነው።
تقاوم متلبت تقوداوم متلبت مريتوس تمتقبابت زمن اكزيابير قن يولا اتشو زاري اللالي اميقر ما اتشو نقر كزاري لاني نقيش شالي استيامين لمن بستمج الرشاو زمن اكزيابير يقعد وكد ايتكنا ونسي متا لأكزيابير سووشنا لأكزيابير لهروت بست يتبالو نقر يمتا ميدبتنو استيامين أي باسة ساهون ميدو ملكام يتبالو نقر يتكنا ونه ميدبتنو أهوني بغف ستوش وندوش لجو تشاچو تنبيتي نقرالو ايتاوكم عند نبي كتمهلا ينورال سو نبي غار تيدا الله سو احيه بيت افاب من بيت افاب سو غانو متيدو መጨረሻው ዘመን ግን 1000 ነብይ ያረጋለው ነው የሚለው እስቲ አሜን የተሻለ ነው ማለት ነው ሃሌሉያ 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 ስለዚህ ዘመን ላይ እግዚአብሔር ሲጨምረው በጨመረው ቀን ላይ የእግዚአብሔር አጀንዳ የእግዚአብሔር በጎ ፈቃድ የእግዚአብሔር መልካም ነገርን ስትመለከቱት እንደው ሉቃስ 11 11 ላይ እንዳየነው እናንተ ክፎች ስትሆኑ ለልጆቻችሁ መልካም ነገር መስጠት ካወቃችሁ ይልቁንማ የሰማይ አባታችሁ እንዴት አብልጦ መንፈስ ቅዱስን አይሰጣችሁ ማለት ነው? መጨረሻው ዘመን ላይ ደግሞ ይሰጣችኋል የተባለው ምንድነው? እስቲ መንፈስ ቅዱስ ነው በሉ። ስለዚህ የእግዚአብሔር ያባትነት የበጎነቱ ክብር የሚገለጥበት ቀን ከዛሬ ይልቅ ነገ ነች። እስቲ አሜን። ከዛሬ ይልቅ ነገዋ የከበረች ቀን ነች። ለዚህ ነው ከዛሬ ትናንት ይሻላል አትብል ይላል እግዚአብሔር ቃል ከመቼ ከዛሬ አቤት አፋችንን እግዚአብሔር አምላክ በሰማያዊ ቅባቱ በኢየሱስ ክርስቶስም ዛሬ ይቀይረው ወይ የምሬት ቃል የምሬት ቃል ውጭ አትሰሙም የምሬት ቃል ቤቱ ነው ያለው እግዚአብሔር ቤት ውስጥ ጻድቅ ሰባት ጊዜ ይወድቃል ግን ሰባት ጊዜ ምን ያረጋል ይነሳል ጣላቴ ሆይ በወድቅ እነሳለሁ በዚህ ምን አይበልሽ ደስ አይበልሽ እኔ ደካማ ነኝ አትበል እግዚአብሔር ቃል እኮ እኔ ምን አትበል አትበል ምን ይያለን ከአፍህ ላይ ይሄ አየርክን የሚያበላሽውን ቋንቋ አትጠቀመው ነው የሚለው አትጠቀመው አትጠቀመው ገና ሲጀምርህ የባሰውን አታስብ ገና ሲወጋ ሳምባ ነው አትበል ወጋ ማለት ሳምባ ነው ማን ነው ያለ አይደል አይ ክፉ ስለተሰራብን የምንጠብ የሚገርማችሁ ነገር እዚህ ውስጥ አሁን እንደው መመረመሪያ የለም እንጂ ልብ ቢመረመር ነገን በከፋ ሁኔታ ኤክስፔክት የሚያደርግ ሰው ብዙ ነው የሆነ ነገር እጃችን ላይ እንደው ትንሽ በልሸት ካለ አቀዋለሁ ድሮ ስለራሱ ክፉ ነብይ ይሆናል አቀዋለሁ ድሮ እኔ እኮ የዛሬ ስንት አመት ይልና የወደቀበትን ዘመን እኔ የዛሬ ስንት አመት ይሄ ነገር ሲጀምረኝ ምን እንዳደረገኝ አቀዋለሁ አየ መጣ ማለት ነው ተነሳ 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 ክፉ ትንቢት በፍርድ ቦታ በገባህ ጊዜ ከአፈ ቃል የተነሳ ትረታለህ ይላል ከምን ቃል የተነሳ ጥሩ እሳት የላሰ ጠበቃ ካለው ሌባ ሰርቆ እንኳን ነፃ ይወጣል እስቲ አሜን የፈለገ የተበላሸ ኬዝ ያላቸው ሰዎች እንደሚያሳስር ያወቁ ማን ነው እሳት የላሰ ጠበቃ ይላሉ ምን ለማድረግ በፍርድ ጊዜ ለመርታት የተማረ መላስ ይፈልጋል ህጎች በሙሉ ትክክል ቢሆኑ በህጎች መካከል ባለ ክፍተት ግን ሁሌ ክርክር ይካሄዳል ክርክርህን ግን ወዲህና ወዲህ አድርጎ አንተን ነገር የሚያቀልልህ ሰው ካገኘ እሱ አሪፍ ጠበቃ ነው። በእግዚአብሔር ቃል ላይ ለኛ የተሰጠውን ቃል ለዘመንህ በማወጅ ዘመንህን ምን ማድረግ መዋጀት ይቻላል። እግዚአብሔር ይባረክ። እንዲሁ ደግሞ እዚህ እግዚአብሔር የሚሰራውን ቀድም እንዳሳየዋችሁ ሁለተኛ ጢሞቴዎስ ምዕራፍ 3 ላይ ደግሞ ስትመለከቱ እንዲህ ይላል። ነገር ግን በመጨረሻው ዘመን የሚያስጨንቅ ዘመን እንዲመጣ ይሄን ነው ሰዎች ራሳቸውን የሚወዱ ይሆናሉ ገንዘብን የሚወዱ ትምክተኞች ትቢተኞች ተሳዳቢዎች ለወላጆቻቸው የማይታዘዙ የማያስመሰግኑ ቅድስና የሌላቸው ፍቅር የሌላቸው ለእርቅ የማይሸነፉ ሐሜተኞች ራሳቸውን የማይገዙ ጨካኞች መልካም የሆነውን የማይወዱ ከዳተኞች ችኩሎች በከንቱ በትቢት የተወጠሩ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ
የሃይማኖት መልክ አላቸው ኃይሉን ግን ክደዋል ከነዚህ ግን መንበር ራቅ ዩሲ ላስት ደግሞ ሚኒት ላይ ሊመጣ ደግሞ የተወሰነ ሳይሆን ሰይጣን ያበላቸው አሁን እግዚአብሔር አምላክ የሰዎች ፍቅር እንዲቀዘቅዝ አይሰራም ባይዘው ይሰራል አሁን እዚህ ያስተማራችሁን ፍቅር ለመቀዝቀዝ ነው እንደሚሰራባችሁ እንዲያውም ፍቅር እንዲደምቅ ነው የሚሰራባችሁ እግዚአብሔር ፍቅር እንዲቀዘቅዝ ሰርቶ ማያቀም ግን እግዚአብሔር አምላክ በባሪያው በኩል አስቀድሞ የፊቱን ተመለከተውና በመጨረሻው ዘመን ሰዎች ይሆናሉ እንደዚህ አንተ ግን ዲሳይደርክ ወስን አንተ ግን ምን በል ወስን ስለዚህ ሰይጣን ይሄን እንደሚሰራው ለማወቅ ሁለተኛ ነው ኤፌሶን መጽሐፍ ምዕራፍ 2 ላይ ሄጄ በወስዳቸው አንዳንድ እንደዚህ አይነት ነገሮች ከሰይጣን እንዴት ይሰራሉ ሰዎች በራሳቸው እንደዚህ ያደርጋሉ ብለን እንላለን ግን ድራይቭ የሚያደርጋቸው ማን እንደሆነ ማወቅ መቻል አለብን ክብር ለእግዚአብሔር እናንተ በበደላችሁና በኃጢአታችሁ ምክንያት ሙታን ነበራችሁ በዚህም የዓለም ክፉ መንገድ ተከትላችሁ በአየር ላይ ላሉ መናፍስት መንፈሳውያን ኃይላት ገዢ ለሆነው አሁንም ለእግዚአብሔር በማይታዘዙ ሰዎች ላይ ለሚሰራው መንፈስ እየታዘዛችሁ ትኖሩ ነበር እኛ ሁላችን በአንድ ወቅት የሥጋችንን ምኞት እያረካን መንገዱን እየተከተልን በመካከላቸው እንኖር ነበር እንደሌሎችም የቁጣ ልጆች ነበር ዩሲ ሰዎች የቁጣ ልጆች ሆነው ሰዎች የክፋት መከማቻ ሆነው ሲቀጥሉ ሐዋርያው ጳውሎስ የሚናገረው ለኤፌሶን እነዚህ ሰዎች አለ በአየር ላይ እንዳለው መንፈስ አለቃ ፈቃድ ነው የሚመላለሱት ይላል አሁን አንድ ሌባ ስታገኝ ሌባው ስለራበው ብለህ አታስብ እስቲ እየገባችሁ ነው ስለራበው ከመጥለው በላይ ድራይቭ የሚያደርገው አየሩ ላይ ያለ ሲግናል አለው የሰይጣን ሲግናል አለው አሁን ከፍጥረታችሁ የቁጣ ልጆች ነበራችሁ እንደነዚህ ልጆች እናንተም ድሮ ታደርጉ ነበር ግን አንድ ነገር ልንገራችሁ ኤ ሁሉ ሲሆን በአየር ላይ ላለው መንፈስ አለቃ ምን አላችሁ ተገዛችሁ ሶ ይሄ ክፋቱን ምንጭ ራን የሚያደርገው ምንድነው አየር ላይ ያለው ክፉ መንፈስ ነው ዘመን ላይ የምታየው ነገር እግዚአብሔር አትሞ ያመጣው ሳይሆን ሰይጣን ያበላሸው ሥራው ጥይት ነው እስቲ የገባው ያለ እስቲ አሜን ይበለኛ እግዚአብሔር ይመስገን ስለዚህ እዚህ ጋር እግዚአብሔር መንፈሱን ያፈሰሰ ልጆቹን ያስነሳ ለክብር ሲሰራ ሰይጣን ደግሞ አየሩን ይዝና ሰዎችን በሌብነት ሰዎችን በክፋት ሰዎችን በግድያ ሐሜተኞች በማድረግ የማይዋደዱ ፍቅር የቀዘቀዘበት ስለዚህ እንድናል እምናየው ይውላችሁ ከመንፈሳዊ ሰው ይልቅ ስጋዊ ሰው ይበዛል መጽሐፍ ቅዱስ ነው የሚናገረው ስለዚህ የምናያቸው ብዙ ነገሮች የተበላሹ ነገሮች ናቸው እዚህስ ከምናየው በጎ ነገር ይልቅ የምናያቸው ጥላቻዎች ይበዛሉ አይበዙም የምናያቸው የፍቅር መቀዝቀዞች አይበዙም የሚበዛውን ብቻ ስለምናይ የእግዚአብሔርን ዓላማ እንተውና አይ አሁን እኮ ዘመኑ የተበላሸ ነው ስለተበላሸ ያው በቃ ይሄ እንደምታቀው ነው ያውም እንትናም እንዲሆነው እንትናም እንዲነጭ እነሱም እንዲናቸው እንዲሆነው የሚቀጥለው አተጽፏል እኮ አላየህም እንዴ ሁለተኛ ጥሞ ኖ ኖ ቢጻፍኔ ላይ እንዲጣበቅ አልተጻፈም እኔ ላይ እንዲጣበቅ አልተጻፈም የተጻፈው በአየር ላይ ባለው መንፈስ አለቃ አማካኝነት ረን የሚደረጉ ሰዎች የሚሆንባቸው ነው የተጻፈው ለኔ ደግሞ የተጻፈው በመንፈስ ቅዱስ ተሞላለህ የሚለው ነው ኃይል ይሆንልሃል ክብር ይሆንልሃል ነቢያቶች ይነሳሉ ሐዋርያቶች ይነሳሉ የእግዚአብሔር ክብር ይገለጣል ትናንት ዘማሪው አዚስ ዘምር ኢትዮጵያ ብላ ሰማችሁ አይደል ማለት አዎ ታላቅ ክብር ይመጣልሻል ሸለለች በኢትዮጵያ ጌታ ይመስገን ይሄን ኤክስፔክት ምናረጋው ምናየው ይሄ ነው ከዚህ ኮንሰፕት አንጻር ነው ዘመንህ ላይ በምትወጣበት ጊዜ የምታየውን ሳይሆን ልታወራ የሚገባው መጽሐፍ ቅዱስ ላንተ የተናገረው ነው መናገር እስቲ አሜን አሁን ልጆቻችን ገና ይቀባሉ አሜን የእግዚአብሔር ክብር ገና ይወርዳል አንዳንዱ ደግሞ እንደዚህ ያ ይቀሰቀሳል ፍቅር ይቀዝቅዝባ አንተ ነህ ግን አይቀዝቅዝብኝ አይቀዝቅዝብኝ እንደዚህ እንደዚህ ይሆናል ኖ እንደዚህ ሊሆን ያየር ላይ ያለው ነገርኳችሁ ዘመንን ሁለት መናፍስቶች ይቀራመቱታል አንደኛው መንፈስ እግዚአብሔር መንፈስ ነው ሁለተኛው የሰይጣን መንፈስ ዘመን በራሱ ሲመጣ ክፋት ያለው የገባችሁ ነው ማለት ነገር ስለዚህ አሁን ጥቁር ቀን የለህም አንተ ጥቁር ቀን የለህም የማትሰራበት ቀን የለህም እግዚአብሔር 24 ሰዓት ሲሰጥ ለስኬት ሰጥቷል አሜን ልትነክስበት ሰጥቷል አሜን ልትባረክበት ሰጥቷል
እንዲያውም ስትታበዛው እኮ እግዚአብሔር ለታመሰግር ይገባ እድሜ ጨመረልኝ ነው እንዲያውም ማለት ያለበት እድሜ ጨመረልኝ የልጅ ልጆቼን እንዳይ ልጆቼን እንዳይ የቤተ ክርስቲያንን እድገት እንዳይ የእግዚአብሔር ክብር እንዲመጣ የሚቀጥለውን ዘመን እንዳይ እግዚአብሔር ምን አረግ ዘመን ሰጠኝ አልመረረበትም ግን አረ አመሰግንበታል ሃሌሉያ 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 ስለዚህ ይሄ ሐዋርያው ሲናገር እንደዚህ አለ አንተ ግን ከዚህ ራቅ አለው እነርሱ በየቤቱ ሾልከው እየገቡ የኃጢያትን ብዛት የተጫናቸውን በተለያየ ክፉ መኞቱ ገብተው የሚዋልሉ መንፈሰ ደካማ ሴቶችን የሚያጠምዱ ናቸው ይሄ አሰራሩ ነው መናፍስቱ ራሱ ሲሰራ ደካማ ነገር ይመርጥና በደካማውስ ገብቶ ምን ያደርጋል አየሽ ወሬ ይዘውብሽ የሚመጡት ደካማ ስለሆንሽ ነው የሚያወርድሽን ቋንቋ ሊነግሩሽ የደፈሩሽ ለምንድን ነው because you are weak ሾልከው ይገባሉ እንዴት አንቺ ቤት ሾልከው ገቡ እንዴት ይሄን ጭንቁር ቃላቸውን ይዘው አንቺ ጋር ደረሱ እንዴት ቢደፍሩሽ ነው ይላል እኮ አይደል የድሮ ሰው እንዴት ብደፍረይ ነው ደጀ የመጣው ይላል ግልጽ ነው ስለዚህ ምን አለ ደካማ የሆኑትን የሚያጠምዱበት መንገድ ነው ይላል እንደዚህ አይነት ሰዎች ድሮም ነበሩ ይያልና ኢያኔስና ኢያምበሬስ ሙሴን እንደተቃወሙት እነዚህ አምሮ የጠፋባቸው ከእምነት የተጣሉ ሰዎች ደግሞ እውነትን ይቃወማሉ ይሁን እንጂ አይሳካላቸው አየ ዘመን ነው ብሎ በቃ ሊሆን ይገባል አለሚለው ምን አይልም አይሳካላቸው ከዛ ምክንያቱም የነዚያ ሰዎች ሞኝነት እንደተገለጠ ሁሉ የነዚህም ለሁሉ ግልጽ ነው ከዛ ቀጥሎ ቁጥር 10 ላይ ደስም አንተ ግን አንተ ምን ግን አሁን አለን ዘመኑ ላይ እንዲ ነው አለ አንተ ግን አያችሁ ተቃራኒ ነው ጢሞቴዎስ ይሄ ይመጣል በየስ ስነግርህ በመንፈስ ይሄ ማለት አንተን የሚመለከት አይደለም አንተ ግን ትምህርቴን ይለዋል አይደል አንተ ትምህርቴን አካሄዴን አላማዬን እምነቴን ትግስቴን ፍቅሬን ጽናቴን ሁሉ ታውቃለህ ስደቴን መከራዬን ባንጾኪያ በኢቆኒዮ በልስጥራን የደረሰብኝን ሁሉ የታገስኩትንም ስደት ታውቃለህ ጌታ ግን ከነዚህ ሁሉ አዳነኝ በርግጥ በክርስቶስ ኢየሱስ በእውነተኛ መንፈሳዊት መኖር የሚወዱ ልጅ ክፎችና አታላዮች ግን እየሳቱ በክፎች ላይ ክፉ እየጨመሩ ይወዳል አንተ ግን ይደግምና እንደገና በተማርከውና በተረዳሃው ጽና ሲ ምንድነው የሚያድንህ ከእንደዚህ አይነት ዘመን የሚያድንህ መንፈስን እንዳትቀበል የእግዚአብሔር በረከት በመጨረሻው ዘመን ይመጣል የተባለው እንዳያገኝ ዘመንን ጥቁር የሚያደርግ በመንድ ነው በተማርክበት ትምህርት አለመጽናት ነው አንተ ግን በተማርክበት ትምህርት ምን በል ጽና ከየት እንዳገኘው ታውቃለህ ቅዱሳን መጻሕፍትን ከሕፃንነት ጀምረ አውቃል እናትህና አባትህ ምን እንደነበሩ ታውቃለህ አያትህ አማኝ ነበረች እናትህም እንደዚሁ ብርቱ አማኝ ነበረች ከየት እንደተቀበልከው ታውቃለህ ሲጨርሰው እንደዛ ነው የሚለው በክርስቶስ ኢየሱስ መዳን የሚገኝበትን ጥበብ ሊሰጡህ የሚችሉትን ቅዱሳን መጻሕፍት አውቃሃል አየህ እውቀት አለ ቅዱሳን መጻሕፍት ሁሉ የእግዚአብሔር መንፈስ ያለባቸው ናቸው ለማስተማር ለመገሰጽ ለማቅናት በጽድቅ መንገድ ለመምከር ይጠቅማሉ ይሄውም የእግዚአብሔር ሰው ለመልካም ሥራ ሁሉ ብቁን መቼ ነው መልካም ሥራ መጨረሻው ዘመን ይከፋበታል በተባለው መልካም ሥራ ግን ታደርግ ዘንድ ይሄን ትምህርት የምንበል ያስ ሃሌሉያ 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 ለአዋጅ የሚያስተካክላችሁን መንገድ እየጠረኩ ነው አሜን አንዳንዴ ሲታወጅ ስለመልካም ነገር በላያችን ላይ አይገባንም ያለን መረጃ የሰማነው ምንኖረው ኑሮ ማንወደውን ነገር ትናንትና ስላየን መልካም እንዲሆንልን ሲነገር አመቱ የተሻለ ነው ሲባል የእግዚአብሔር ክብር የሚመጣበት አመት ነው እግዚአብሔር እንደዚህ ይላሉ ሲተነበይበት እይ እንላለን አትሉ አቃዋለው አይነት ነገር ኖ ከዚህ ኮንሰፕት ካልተነሳችሁ ትንቢት መቀበል አትችሉ እኛ እዚህ መድረክ ላይ ጨለማ ወርተና እናቀም ወደፊትም አናወራ እስቲ አሜን መንፈስ በሚወርድበት ዘመን ጨለማ የሆነብሃል ልህ አልችልም እኔ የሰይጣን መልእክተኛ ካልሆንኩ በስተቀር ለላ አልችል ሽባ ይነሳ ደንቆሮ ይሰማል እውር ያያል ሃሌ ሙታን ይነሳሉ ወው የሚጠብቀኝ ይሄ ዘመን ሆኖ እንዴት ነው ሰይጣንን አግንኘ
ይሄ ጀመረህ ነገር ያው ምን ታደርጋለ ዘመኑ ነው አለልህ ይነቀላል ነው ማለት ይወገዳል ነው ማለት ወድቀህ ብትመጣ መነሻህን ሰጣለሁ ለምን አለኛ መረጃ መረጃ አለኝ ሚገርም መረጃ አለኝ ለዚህ ነው ለትንቢት የተዘጋጀ ሰው የለንም ሲነገር በሙዚቃ አበረታተን ነው አሜንም እናስብላችሁ ሞቅ ካላረግ ነው አሜን አትሉም አይገባም ውስጣችሁ ለምን ነው አይገባው because you don't know the word አለው ለጢሞቴዎስ ይሁን ይመጣል ይሄ ዘመን አስጨናቂ ዘመን ይመጣል ግን አንተ አትጨነቅም ለምን በተማርከው ትምህርት ጽና ከፉ ይደረግበታል በሚባለው ዘመን ላይ ይለዋል እዚህ ሲጨርሰው ምንድነው የሚለው ቅዱሳን መጻሕፍት ሁሉ የእግዚአብሔር መንፈስ ያለባቸው ናቸው ለማስተማር ለመገሰጽ ለማቅናት በጽድቅ መንገድ ለመምከር ይጠቅማል ይሁም ሁሉ የእግዚአብሔር ሰው ለመልካም ሥራ ወህ የለም መልካም ሥራ ዘመኑ እየተዘጋ ነው ይያልከ ታወራለ ኖ አለ መልካም ሥራ ለመልካም ሥራ ሁሉ ብቁ እንዲያውም እሱን ብቻ መሰለ ለሌሎችም ነው ለመምከር ይለዋል ለሌላው ትረፍም ነው ለመምከር ለመገሰጽ ለማቅናት ላለው ምክር ሁሉ የሚጠቅም እንዲያውም አንተ ብቻ አይደለም መልካም መታረገው ካንተ በኋላ ሌሎች አንተን ተከትለው ምን ያደርጋሉ መልካም ያደርጋሉ አንተ ግን አንተ የጸናህበትን ቃል ምን በል ስጣቸው አንተ የጸናህበትን ቃል ምን በላቸው ስጣቸው ለዚህ ነው ኤፌሶን 5:16 ላይ የእግዚአብሔር ቃል ሲናገር ከኔ ጋር የሆነ ሰው እስቲ አሜን ይበለኝ ፓስተር ገብቶኛል ለሚል ሰው እስቲ አንዴ አሜን ቢል ደስ ይለኛል ሃሌሉያ ሃሌሉያ ላስተምር አይደል አዎ አስተምር በሉኝ እስቲ ዝም ብላችሁ አስተምር አበረታቱኝ በቃ እኔ አስተምራለሁ አሁን ጌታ ይባረክ ኤፌሶን 5:15 ላይ እንዲህ ይላል እንግዲህ ጥበብ እንደሌላቸው ሳይሆን እንደ ጥበበኞች እንዴት እንደምትኖሩ ተጠንቀቁ ቀኖቹ ክፉዎች ናቸው ዘመኑን በሚገባ ዋጁ ስለዚህ ሞኞች አትሁኑ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ አየ የጌታ ፈቃድ መንፈስ የሚፈስበት ዘመን እንደሆነ እወቅ ጅል አትሁን የመጣው ነገር እየተጣበቀብህ አብርሃ አታልቅስ ንቃ ዘመኑን ምን በል ዋጀው የራስ አርገው መዋጀት ማለት መግዛት ማለት ነው ስለዚህ እላያችን ላይ እግዚአብሔር ያስቀመጠው መግዣ አለን አሜን ልጅነታችን መግዣችን ነው እስቲ አሜን የእግዚአብሔር ልጅ ነኝ እስቲ ሚል አሜን ይበላ ስለዚህ ልጅነታችን በራሱ ኔቸራችን ገዢ ነው ስለዚህ ዘመኑ ምን በል ዋጅ ሞኛቱን ሞኝ ማለት ምን ማለት ነው ዘመኑ ላይ የመጣው የትኛውም ነገር እያናፈሰና እሱን እያወራ ከእንትና ጋር ስትታይ ትጠቅሻለሽ ምትጠቅሽው ይሄንኑ ነው ያው ፍቅር ይቀዘቅዛል እንዴ እኛ ጋር እንደዚህ አትበይ አንቺ እግዚአብሔር ምላስሽን ይጠብልሽ አይባልም አንቺ ከሷ ጋር ስለተጣላሽ እኛ ጋር ፍቅር የለም ማለት ነው ራስሽን ቻይ እኔ ቀዝቅዞብኛል በይ ከፈለክሽ እንጂ እኛን ጨምረሽ ቀዝቅዞብናል አትበይ እኛን አታካች ራስሽን ቻይ ጌታ ይመስገን ሃሌሉያ በቃ ይሄ ኮመናይዝ ማረግ የሚባል ነገር የለም እንደ ወቅቱ ኖ እንደዛ የሚባል የለም ዘመኑን ምን አድርጉት ዋጁት just make it for your benefit ደስ ይለኛል የአምፕሊፋይድ ባይብሉ ይሄንን ቃል ሲናገረው ምን ይላል make a best opportunity for you ይላል በዛ ቀን ላይ ላንተ እንደ ትልቅ እድል ተጠቅመ እዛ ላይ አድቫንቴጅ አድርግላ ማለት ምን ጥቅም አገኝበት እሺ አሁን ዛሬ ልክ ሲነጋ ዛሬ ምንድነው መቀበለው በዚህ ቀን ብሎ አንድ ሰው እንደሚነሳ አንተም በመዋጀት መንፈስ ሆነ በዛ ቀን ላይ ቤስት የተባለውን ነገር ወደ አንተ እንዲመጣ ተጠቀመበት እኔ ለቤስትነት ያንን ቀን ሰጥቻለሁ ነው እግዚአብሔር የሚለው እስቲ አሜን እንዲመርህ ሳይሆን እንድትስቅበት እንድታዝንበት ሳይሆን እንድትደሰትበት እንድትታመምበት ሳይሆን እንድትፈወስበት ቀን ተሰጥቷል ሃሌሉያ ለዚህ ነው ለሙሴ ሲነግረው ዘጸአት 30:15 ላይ በፊት ሞትና ህይወትን አስቀምጫለሁ
የምትወደው መንበል ምረጥ life is the result of choice ህይወት የምርጫ ጉዳይ ነው እንቢ ላልከው ነገር ማንንም አይገዛህም ባይዘው እንቢ ካልክ ሰይጣንም አይገዛህም እንቢ ካልክ እግዚአብሔርም አይገዛህም በግድ እዚህ እግዚአብሔር ያዘው ሰው የለም ፈቅደን ነው በፍቃዳችን ነው እናመልከው ሲ በፍቃዱም ያመልከው አዎ ታላቁ እግዚአብሔር ራሱ ነፃነት ሰጥቷቸዋል በነፃነት እንኖር ዘንድ ክርስቶስ ምን አረገን አየ ክርስቶስ ነፃ ካወጣ በኋላ እሱን ለማምለክ ራሱን ያቀርብልሃል ኦኬ እኔ ነፃ ውጪ ነኝ አውጥቻለሁ if you want to worship me continue with me ላል ከኔ ጋር መቀጠል ከፈለክ ቀጥል እመለሳለሁ ካልክ ግን ሰባት ጥፍ እንደሚገባ በነግራለሁ ከዛ ውጪ ግን ቋጥሬ ልይዝ አልችልም the choice is yourself ስለዚህ ይሻለኛል ካልክ ይሄን ምል ምረጥ ለዚህ ነው ለእስራኤል ህዝቦች በሙሉ እግዚአብሔር አምላክ ሜዳ ላይ ያስቀመጣቸውና ወቁ በፊታቸው መርገምና ህይወት ተቀምጧል እኔ መርገምን ማጣባቂ ህይወትንም ማጣባቂ አይደለም ህይወትም ይጣበቀበ አንተ ከመረጥከው ነው መርገምም ይጣበቀበ አንተ ከመረጥከው ነው ስለዚህ መርገምና ህይወት በሰው ህይወት ውስጥ የሚሆነው ከመናፍስት ዓለም ከመጣ ተጽኖ ሳይሆን ከሰውየው ምርጫ የተነሳ ነው እስቲ አሜን እስቲ አሜን ምርጫ ለዚህ ነው እንደውም ባነብላችሁ ደስ ይለኛል ዘጸአት 30 ላይ እንሂድና ላሳያችሁ ዋው ዛሬ ህይወትን የሚመርጡ ብዙዎች በኢየሱስ ስም ይኖራሉ መንፈስ የሚወርድባቸው ብዙዎች ይኖራሉ ሃሌሉያ ሃሌሉያ ማክላ ብራዳ ስቶሬ ፔሌካሮላ ባዲያ ጄላ ፖራ ባዲያ ሎስኬሌ ፓሳ እንደ ጌታ አትስሙኝ ሃሌሉያ የተንቀሳቀሳችሁ ስሙ እግዚአብሔር ይባረክ ታላቅ እግዚአብሔር መንፈስ በላያችሁ ላይ ይወርዳል እንዲህ አለ ቁጥር 11 ላይ በዛሬው ዕለት የምሰጥ ትዛዝ ይህን ያህል አስቸጋሪ ወይም ካንተ ራቀች አይደለችም እንድንፈጽማት አምጥቶ ይነግረን ዘንድ ማን ወደ ሰማይ ይወጣል እንዳትል በላይ በሰማይ አይደለችም ደግሞ እንድናደርጋት አምጥቶ ይነግረን ዘንድ ማን ባህሩን ያሻግራል እንዳትል ከባህሩ ማዶ አይደለችም ነገር ግን ቃሉ ላንተ በጣም ቅርብ ነው አደርገው ዘንድ በአፍና በልብ ነው እነሆ ዛሬ ህይወትና በረከትን ሞትና ጥፋትን በፊት አኖርያለሁ አምላክህን እግዚአብሔር እንድትወድ በመንገዱም እንድትሄድ ትእዛዙን ስርዓቱን ህጉን እንድትጠብቅ አዛል ከዚያም በህይወት ትኖራለህ ትበዛማለህ አምላክህ እግዚአብሔር ተወርሳ ዘንድ በምትገባበት ምድር ይባርካል ምን አለው እነሆ ዛሬ ህይወትና በረከት ምን አርጋለሁ አስቀምጫል ስለዚህ መርገም የሚባል ነገር አለ ህይወት የሚባል ነገር መጨረሻው ዘመን ነው የሚባለው አለ ፍቅር የሚቀዘቀዘበት ሰዎች ክፉ የሚሆኑበት ገንዘብ ወዳጅ የሚሆኑበት ነፍሰ ገዳዮች የሚሆኑበት ዘመን አለ እንደገና የቅባት ዘመን አለ እስቲ አሜን የቅባት ዘመን አለ የነቢያት ዘመን አለ ኃያል እግዚአብሔር ክብር የሚገለጥበት ዘመን አለ በቹስ ምረጥ ላይፍን አስተካክል ምረጥ ሃሌሉያ ሃሌሉያ ስለዚህ አመለካከታችንን ስንቃኘው የዘመን ክፉ የለውም አንዳንድ ሰዎች ምንም ባደርግ የማይለወጥ አቤት ኖ ኖ ነገን አናቀውም ባይዘው ስለ ነገ እንደውም ስለማናቀው እግዚአብሔር ይመስገን ብዙዎቻችን ብዙ መናገር አንችልም እንጂ እንደዛ ቢሆን ዘመኑን ወደፊት የሚያጠቆር ብዙ ሰው ነው ግን ስላለፈው ነው የምናወራው ስላየ ነው ግን ያለፈውን ዘመናችንን ስናየው የነበሩት ነገሮች እንፈትሻቸው አሁን እግዚአብሔር ጀጅ እንድናረግ ራሳችንን መጨረሻው ቀን ላይ አምጥቶናል አሜን ስለዚህ ባለፈው ዘመን ላይ የተከናወነልህ ነው ያልተከናወነልህ ነው ለምን አልተከናወነም ጨለማ ስለነበረ ኖ ኖ ለሌሎቹ ብርሃን ያደረገ እግዚአብሔር እኮ አሁንም ብርሃኑን ይዞ አለ አሜን ለቤተክርስቲያን እንዲያውም የተሻለ ክብር የሚመጣበት ዘመን ነው የሚለው ስንቶች አሜን ትላላችሁ ስለዚህ ዘመን ልክ ሊቀየር ሲል ምን ይሆናል ምንም አይሆንም መንፈስ ቅዱስ ይወርዳል አሜን 2007 ይመጣል አዎ ይመጣል ነቢያቶች ይነሱበታል 2007 ይመጣል አዎ ታላላቅ የቢዝነስ ማኖች ትልልቅ ሚኒስትሪ የሚደግፉ በኢየሱስም ይነሱበታል አዎ ዘመን ይመጣል የእግዚአብሔር ክብር ይገለጥበታል አዎ ዘመን ይመጣል ቤተክርስቲያን ተሰፋበታለች ምን ትጠብቃለህ ምንም መርጫለሁ ምን አርጋለሁ መርጫል የመረጥኩት ህይወት ነው ኢየሱስ ነው እሱ ደግሞ ምን ኑሮን አጣፋጭ ነው የሰላም አውራ ነው የህይወት ባለቤት ነው
አላዛርን ከሞት ያስነሳው ሊያስጨንቀው ይመስላል? እዛው ቢቀር አይሻልም ነበር? ግን ቀኖች አሪፍ ስለሆኑ አስነሳው። ቀጠለለት። የተሻለ ዘመን ሁሉ እንደሚመጣ እግዚአብሔር ስለሚያቀውሩን ባክ በታያትም ይቻለም አጠቅምህም አላለው። አላለው አበራው። እያት ግልጥ አርገ እያት ተጠቀምባት። እስቲ አሜን። እግዚአብሔር ተስፋ ይቆርጥም። ሽባው ምን ተራመድክ አልተራመድክ መጨረሻው ዘመን ነው አይለውም፣ ያስነሳዋል። እስቲ አሜን። ለምን እግዚአብሔር ይሄን ያረጋል ካልከ የተሻለ ነገር እንዳለ ስለሚያቅ ነው። በቃ በቃ ሌላ ነገር የለው። አንተ ግን አልጋ ቁራኞቹን በሞሎ ባይነሱ ሁሉ ትመርጣለህ። አፍ ጥቁር ይሆናል። ምን ያው ባክ እኛም ጋር ደሞ እንዲሚላል አንዳንድ እንዲሚያረግ ማለት ይአብረንን የሚል ስፒሪት እግዚአብሔር ገሰው። ያው እንደምታውቀው እኛም እንዴ አንተ ጋር ሊሆን ይችላል፣ ሌላው ሰው ጋር ግን ላይሆን ከመረጠ በግድ እንዳንተ እንደሆኑ ሰዎችን ግድ አትበል። ሌላ ህይወት አለ። እስቲ አሜን። እስቲ ሌላ ህይወት አለ በሉ። እስቲ ሌላ ህይወት አለ በሉ። ዋው! አንተ እኮ ከፊታችን አሪፍ ቀን ይጠብቀናል ኢየሱስ የሚመጣበት። አንተ ግን ከፊት መልካም ነገር የለም ትላል። የመልካሞች ሁሉ ቁንጮ ኢየሱስ ክርስቶስ ይመጣል። አታቀም እንዴ 1000 ዘመን እንደምንነግስ ሄደን እዛ አይደለም እዚህ ይላል እኮ እግዚአብሔር ቃል። 1000 ዘመን ምን አረጋል እንነግሳለን ይላል። ሃሌሉያ! በክብር እዩ ንጉሱ ባለበት ከተማ። ሃሌሉያ! ሚድል ኢስት የሚፋጭበት ኢየሩሳሌም ላይ ሁላችንም በአዲስ መንፈስ ከኢየሱስ ጋር ነክሰን 1000 ዓመት እንቀጥላለን ይላል። መጨረሻው ከመምጣቱ በፊት ኒው 1000 ይርስ ይጠብቀናል ይላል ራይ ላይ። አንተ ግን ዘመን ምንም ከዚህ በኋላ መልካም ነገር የለም ትላል። ኖ ኖ አለ እንጂ። ባይኖር ኖሮ መንፈሱ ለምን ይፈሳል? ባይኖር ኖሮ ቤተክርስቲያን ለምን ትሰፋለች? ባይኖር ለምን ትሰብካለ? ባይኖር ለምን ለነገ ትጥራል? እንዲያውም አንተ አይኖርም ትላለህ እንጂ እኮ ትጋት ላይ ነህ። ትማራለህ አትማርም? ስራ ለመለወጥ አታስብም? ነገን ባታይ እንደዛ አታደርግ። ስለዚህ ምን ይያልክ ነው ፓስተር ካላችሁ ዘመኔን የራስ ማድረግ ይቻላል። ይሄ ስብእና ደሞ ያለው እግዚአብሔር ጋር። እግዚአብሔር ጋር ደሞ ያለው ዘመንን የራስ የማድረግ ጉልበት ለልጆች ተሰጥቷል። አሜን። ልጁ በልጆች መካከል በኩር ይሆን ዘንድ አልተባለ? በኩር ብለህ የምትጠራው ሁለተኛ ሶስተኛ ልጅ ስላለን። ሁለተኛ ሶስተኛ ልጅ ከሌለ በኩር ይባላል? አንተን አስቦ ነው በኩር የሆነው። አልገባችሁ? እስቲ አሜን። እስቲ አሜን። እሱ ምንድነው ይላል? በኩር ነው ይላል። የዚህ ቤት በኩር ማን ነው? አንድ ሰው ካለ ብዙ ልጆች እንዳሉ አውቀዋል እዛ ቤት ማለት ነው እንጂ የዚህ ቤት ልጅ የታለ ነው የሚባል? ኢየሱስ ብቻውን አይደለም። እኔም አለሁ፣ አንተም አለህ፣ አንቺም አለሽ፣ ሁላችንም አለን። እስቲ አሜን። ስለዚህ ኢየሱስ ምን አደረገ? ዘመኑን በሚገባ ዋጀው፣ ገዛው፣ የራሱ አደረገው። መስራት የሚፈልገውን ነገር ሁሉ ሰራ። አንድም አልቀ ቀን ሳለ እንዲያውም እያለ አንተ ቀንሳሌ ላከኝን ስራ እንዳየ የስራ ዘመኔ ነው ነበር የሚለው። ቀንሳሌ ላከኝን ስራ ላደርግበት ይገባል። ማንንም ሊሰራበት የማይችልበት ለሊት ምን አደርጋል? ይመጣል። ሊሰራበት የማልችልበት የሚሄድበት ዘመን አሁን ግን ምን ነው? ዘመኔ ነው። 3 አመት በ6 ወር ከ6 ወር የተፈቀደለት ዘመን ነበር። ሙልጭ አድርጎ በየቀኑ ነው የሰራው። ለሊቱን ሁሉ አልቀረም ሲሰራበት፣ እየጸለየበት ለሊት፣ ቀን እያስተማረበት፣ እየሰበከበት፣ ወዲህ ይሄደበት፣ ወዲህ ይሄደበት፣ ሙልጭ አድርጎ ዘመኑን። ክፉ እንኳን ሊያደርግ የወደደውን ነገር እንደወደደ ማድረግ አይችልም። እስቲ አሜን። ሊያደርግ አይችልም። ብዙ ጊዜ ሊገሉት ፈለጉ አይልም፣ ግን በመካከላቸው ሾልቆ ሄደ። እስቲ አሜን። ብዙ ጊዜ የወደዱትን ሊያደርጉበት መጥተው ነበር፣ ግን አልቻሉም። ለምን አልቻሉ? ጊዜው አይደለም። እስቲ አሜን። ምክንያቱም የተሰጠውን ስራ አኮምፕሊሽድ አድርጎ ማለፍ ስላለበት ነው። እኔም እናገራለሁ፣ ስራችሁን የምታጠናቅቁበት ውብ ቀናቶች ከፊታችሁ በኢየሱስም ይጠብቋችኋል። የክብር ዘመን በኢየሱስም ይጠብቃችኋል። የኃይል ዘመን በኢየሱስም ይጠብቃችኋል። ታላላቅ የክብር ዘመን ያገኛችኋል። ሃሌሉያ ሃሌሉያ። ስለዚህ 2007 ልትሻገረው ስታስብ አእምሮስ ሊመጣው የሚገባው ትልቁና ዋነኛ ነገር የቅባት ዘመን ይመጣል። በመጨረሻው ዘመን ብሎ እግዚአብሔር ሊያደርግ የወደደው
በወንዶች እና በሴቶች ልጆች ላይ ከመንፈስ ምን አረጋለሁ? አፈስ እሚፈሰው ምን ሊያረግ ነው? እስቲ አስብ። ኢየሱስ ላይ ለምን ወረደ በለኝ። ኢየሱስ ላይ ሲናገር ምን አለ? እኔ አለ የእግዚአብሔር ቅባት በኔ ላይ ነው ለዶች ወንጌልን ሰብክዘን ለታሰሩት መፈታትን ለውሮች ማየትን ለሽባዎች መፈወስ እንዲሆን መዝለል እንዲሆን ቀብቶኛል አይደል ያለው? እስቲ አሜን። ቅባት የሚመጣው ሰዎችን ከስራ ለመፍታት ስራት የሚፈታበት ዘመን ከፊታችን ይጠብቀናል። እስቲ አሜን። ያንተም ቢሆን የሰዎች ቢሆን ያካባቢ ቢሆን ያገር ቢሆን ስራት የሚፈታበት ዘመን ከፊት ይጠብቀኛል። 2007 እጅግ የጥፍ ቅባት በኢየሱስም ትቀበላላችሁ። ታላቅ ክብር በላያችሁ ላይ በኢየሱስም ይወርድባችኋል። አይታችሁም ማጣቆት እግዚአብሔር ጸጋ ያገኛችኋል። የክብር ዘመን በኢየሱስም ይሆንላችኋል። አጣቆም ምን አይነት መንፈስ አየሩ ላይ የመጣው እንደሆነ። ሃሌሉያ ሃሌሉያ። አዎ ሃይማኖት ነው የሚሰብካችሁ። ሃይማኖት ይሰብካል። በቃ መጨረሻው ነው ምን ታረጋዋል እንዴ? ምን አረጋለው? በቃ ይሆነኮ ያለው ኤሊ አንገቱ ተሰብሮ ነው የሞተው። መጣና እግዚአብሔር በነብዩ በኩል ተናገረው፣ ልጆች በቤተ መቅደስ እንደዚህ ያደረጉ ነውና ነገርህን አስተካከል ሲለው፣ ደካማ መንፈስ ለነበረው ማስተካከል ሲገባ እሱ እግዚአብሔር ነው የወደደውን ያደርጋል። እኔ እንኳን አንገትህን የመቁረጥ አላማ የለኝም፣ ግን የመረጥከው መርገም ራሱ አንገትህን ይቆርጣል። ስለዚህ ወንበሩ ላይ ተቀምጦ ያለ የልጆቹ ሞት ነገሩት። ከወንበሩ ላይ ወድቆ አንገቱ ተሰብሮ ሞተ። ክብር የሚባል ነገር መቀጠል አልቻለም። በዘመኑ እጅግ አስቸጋሪ ነገር የሆነበት ሰው ነው። ታቦት ተማርኮ ማያቅ ታቦት የተማረከው በሱ ዘመን ነው። ኢካቦድ የተባለው ክብር ከእስራኤል ለቀቀ የተባለው በሱ ዘመን ነው። ግን ሰው አስተካከል ሲባል እንኳን አይነቃ። መስበር ቢፈልግ እግዚአብሔር አስተካከል ይለዋል? አይለው። ለምን? በጀመረው በዛው አያልቅም። ግን እግዚአብሔር የተሻለ ዘመን ሊሰጠው እንዴ? ሳውል እኮ ብልጥ ነው፣ አስቀይሯል እኮ። በአንተ ዘመን አይመጣም በልጆች ልጆች ግን ይሆናል ብሎ ቀየረለት ሲያለቅስ። እድሜን በተመለከተ ስኬስ እንትና ስኬል ሲጸልይ ምን አረገው? ጨመረለት። እግዚአብሔር የሚለምኑት ሰዎች ከልብ ሲለምኑት እንዲያው ምን ያደርጋል? የሚገርማችሁ ነገር የሚቀጥለው ዘመኑ ላይ እግዚአብሔር ሲሰጠው እድሜ ጨመረለት አሪፍ ነገር ያረጋል ብሎ ነው። ግን ያ ሰው ያ ንጉስ ጥሩ አረገ? 15 ዓመት በተጨመረለት ድሮ ካደረገው ይልቅ እጅግ የከፋ ነገር አረገ ነው የሚለው። እግዚአብሔር ግን አስቀድሞ አያውቅም። ግን ቸር ስለሆነ ቀን ሰጠው። እስያሜ ቸር ስለሆነ ምን ሰጠው? ቀን ሰጠው። እንደሚያበላሽ ያውቀዋል። ቀድሞ ቢሄድ ይሻለው ነበረ። ግን በጣም ጓጉቶ እያለቀሰ ወደ ግድግዳ ኢሳያስ መጥቶ ትንቢቱን ሲነግረው ርር ብሎ ሲያለቅስ፣ ከዛ መንገድ ሳይሄድ ገና ጠራውና ባክ 15 ዓመት ጨምሬልሃለሁ በልና ንገረዋል። ያዝናል እግዚአብሔር። እስያሜ እስቲ እግዚአብሔር ያዝናል በሉ። እግዚአብሔር ቸር ነው በሉ። እግዚአብሔር በጎ ነው በሉ። ጨመረለት። ግን እግዚአብሔር እኮ ከፍጻሜ መጨረሻ ነው ያውቃል። በሚቀጥሉት 15 ዓመት ያ ሰው ምን እንደሚያደርግ ያውቃል። ግን ተወለት። ጌታ ይመስገን። እግዚአብሔር ቸር ነው። ስለዚህ መራራ ዘመን አይሰጥህም። ክፉ የሆነ ዘመን ምን አይልም አይሰጥህም። ግን በፊትህ የተቀመጠው ዘመን የሁለት መናፍስቶች ይቀራመቱታል። አንደኛው እግዚአብሔር መንፈስ፣ ሌላኛው የሰይጣን መንፈስ። አንተ ደግሞ መጠቀሚያ ነህ ለሁለቱም፣ ወይ ለሰይጣንም ወይም ደግሞ ለየትኛው ለእግዚአብሔር መንፈስ። ስለዚህ ምረጥና ከአንዱ ጋር አብረህ ወይ መንፈስ ይፍሰስብህ ያኛውን አልበለው። ግን እኔ መርጣለሁ። እስቲ እኔ መርጣለሁ በሉ። እስቲ እኔ መርጣለሁ በሉ። እኔ መርጣለሁ በሉ። So life is lead by choosing the blessing or the curses. ወይ በረከት ወይ መርገምን በመምረጥ ላይ የተመረኮዘን። ለዚህ ነው እግዚአብሔር ሲናገር ያዕቆብ ላይ ያለውን ይህን ቃል አንብቤ 1:18 ላይ እግዚአብሔርን ቃል አነብላችኋለሁ። ካንተ ጋር ነኝ የሚል እስቲ አሜን ይበላ። ኧረ ያንሳል። አሜን። እስቲ ድገሙና አሜን። እግዚአብሔር የተባረከ ይሁን። ያዕቆብ ላይ ስትመለከቱ የእግዚአብሔርን ቃል ያዕቆብ 1:18 ላይ
እንደዚህ ይላል ከ16 ጀምሮ የተወደዳችሁ ወንድሞች ኖ ኖ ከ14 ጀምሮ 16 የተወደዳችሁ ወንድሞቼ ሆይ አትታለሉ በጎ ስጦታና ፍጹም በረከት ሁሉ ከላይ ከሰማይ ብርሃናት አባት ይወርዳሉ በርሱ ዘንድ መላእክት ከመዞርም የተነሳ የሚያርፍ ጥላ የለም የፍጥረቱ በኩራት እንድንሆን በገዛ ፍቃዱ በእውነት ቃል ወለደን የተወደዳችሁ ወንድሞቼ ሆይ ይህንን አስተውሉ ብሎ ይናገራል ሰው ሁሉ ለመስማት የፈጠነ ለመናገር የዘገየ ብሎ መክሩን ይቀጥላል ሲናገር እዛ ጋር ማለት የተወደዳችሁ አትሳቱ አንድ ነገር መሳት የሌለብህ እግዚአብሔር በጎ ነገር ካልሆነ ክፉ ነገር ሰጠኝ እንዳትል እማትስተው ነገር ቢኖር አትሳት በጎ ስጦታ ከማን ይመጣል አለ እስቲ ከእግዚአብሔር ዘንድ በሉ አው መዞር እንደ ጥላ ከሌለው ከብርሃናት አባት እሱ ራሱ ምን ነው አባት ነው ከሱ ዘንድ ምን ያደርጋሉ ይወርዳሉ ስለዚህ አንተም ደግሞ የወረደውን እንድታገኝ ይቀጥልና ምን ይላል ከመዞር የተነሳ የሚያርፍ ጥላ የለውም የፍጥረቱ በኩራት እንድንሆን በገዛ ፍቃዱ በእውነት ቃል ወለደን አሜን አየ ስንወለድ ምን ሆነን ልጅ ሆነን ልጅ ስትሆን ደግሞ ያባት ክብር አለ ያባት ክብር ደግሞ ምንድነው ይለኛ ከላይ ከሰማይ ካባት ዘንድ ምን ያረጋል በጎ ስጦታ ይወርዳል ስለዚህ የበጎ ስጦታ ማረፊያ ማን ነው ልጅ ነው ልታወርስ ብትፈልግ ምንም ነገር ቢኖር የምታወርሰው ለጎረቤት ሰው አይደለም ለልጅ ነው የምታየውን አጠገብ ያለውን ልጅ የሆነውን የምትጓጓለት ምን ታወርሰዋል ስለዚህ ምን አለ አያይዞ ነው በጎ ስጦታ ከላይ ነው የሚወርደው ማንንም እግዚአብሔር ፈተነኝ አይበል እግዚአብሔር ማንንም በክፉ አይፈትንም ይላል ከላይ ያለውን ቃል ስትመለከቱ ከዛ በጎ ስጦታዎች ግን ከሱ ዘንድ ይወርዳሉ አባት ከሆነው እናንተም ይሄን በጎ ስጦታ እንድትቀበሉ በእውነት ቃል አስቦ ወለዳችሁ ለምን ልጅ ካልሆንክ መቀበል አትችልም ስለዚህ ትናንትና ፓስተር ካሳውን ሲናገር ያ ሰውዬ ጸጉሩ ተንጀርጓል መቆረጥ ያስፈልጋዋል አይደለ ያኛው ደግሞ ጸጉር አስተካካይ ነው እግዚአብሔር ይለም የሚለው ማለት ነው ምን አለ ይሄ ሰው ወደኔ ስላልመጣ አልቆረጥኩትም ማለት አለ እግዚአብሔርም ወደሱ ስላልመጣ በጎ ነገር አላገኘም ለዚህ ነው እኮ እናንተ ሸክማችሁ የከበደ ሁሉ ወደኔ ነው እኔም ማሳረፋችሁ ያለው ለማን እንደሆነ ታውቃላችሁ ለደቀ መዛሙርት ነው ለውጭ ነው የሚመስል ነው ነው እየተከተሉት ዘወር ነው ትሬስት በረፍት አንነበሩ ስለዚህ እናንተ ሸክም የከበደባችሁ ወደኔ ነው ምን በሉ እረፉ ስለዚህ ነግራችኋለሁ ከመጣችሁ ያሳርፋችኋል ከመጣችሁ በጎነቱን ይሰጣችኋል እሱ ምንድነው በጎ ነው እሱ ምንድነው መልካም ነው እሱ ምንድነው ቸር ነው እንዲያውም አይዟዟር ማንንም ሰው ይለዋወጣል አይደል ያለፈው አመት አሪፍ የሆነልህ ወንድም ወይም ጓደኛ ወይ ቤተሰብ የሚቀጥለው አመት ምን እንደነካው አጣቀም ምን እንደነደፈው አጣቀም ይለወጣል ፍቱን ነፋ ያረግብሃል አትቀረብብኝ ነው በቃ አትምጣ ነው አይደል ያ እንገናኝ ነው ዞር ያረጋል ያመሰገንከው አቤት የተባረከ ሰው በቃ እሱ እኮ ነው ቢዝነስ እንዲነሳ ያረከው ከሚቀጥለው አመት ምን እንደነካው አጣቀም በቃ ያዞርባል አምነው የነበርከው ሰው ይከዳል እግዚአብሔር ግን በጎ ስጦታ በመስጠት ደረጃ ሲታወቅ እንደ ብርሃን መዞር የለውም አለ አየ ከብርሃን የተነሳ ጥላ ምን ያረጋል ይዞራል አይደል ዛሬ በዚህ ነው ነገ በዛ ነው እንደ ጥላ ይዟዟር እግዚአብሔር የቆመ ነው የቆመው ለምንድን ነው በጎ ለማረግ እስቲ አሜን በጎነትን ይዞ እግዚአብሔር ሁሉ ጊዜ ስፍራው ላይ አለ if you want to receive his blessing choose his way መንገዱን ምን በሉ መረጡት ፊክስ አርጉ እዛ ላይ ቋንቋችሁን አስተካክሉ ከዚህ ነግራችኋለሁ በዚህ ማለዳ የምንማረርበት ዘመን በኢየሱስ ስም የለንም ግን እግዚአብሔር ቃል ላይ በመጨረሻው ዘመን በወንዶችና በሴት ልጆች ላይ ከመንፈሴ ምን አደርጋለሁ አፈሳለሁ ሴቶችና ወንዶች ልጆቻችሁ ትንቢት ይናገራሉ ሽማግሌዎቻችሁ ህልምን ያልማሉ ጎበዛዝት ራይ ያያሉ ይሄ ነው የሚፈጸመው ለዚህ ነው ምረጥና ዘመንህን ሊሰራብህ ያለው የመንፈስ አለቃውን ምን ባረ ግዛው ነው አታደርግም በኔ ላይ አይሆንም አትችልም ዘመኔ ላይ የታወጀው ቅባት ነው ቅባት አገኛለሁ ለቅባቱ የሚያስፈልገውን ነገር መንገድ ይሄደዋል እንጂ በኔ ላይ የተጻፈው ክፉ ትንቢት አይሆንብኝም እስቲ አሜን ስለዚህ ምን ይሆናል ምንም አይሆንም በረከት ይሆናል የመጨረሻ መልእክት ይሄ ነው አጠገባችሁ ላለ ሰው ምንም አይሆንም በረከት ይሆናል በሉት
كبر يهون على بلوت يمنفس مولات يهون على بلوت تنبيت ميمت عبت يهون على بلوت كبر ميهون بات يهون على بلوت يدوي عمت عيهون بلوت يا سلام عمت يهون يا كبر عمت يهون تنانتنا لنجا مسارتا يهون من ليتي كلا تنانتنا يا يمن يا نجا مسارت ليون اي كلم يليا واتا پورا دا کچا لا پورا سپره ده کانتو پرلا دورا پاچا کانتورا پالا باریا ایلا کلوره گانتو ستے پره جلے پودیا سو وی دیکلار انا وجالن آمین تبکو پاگو میا مستلائی تالاک آواج بلایا چولای انا وجالن آمین یکبر آواج انا وجالن یمنفس آواج انا وجالن اگزیابر لابیات کرسیانات یمیلون انا ناگرالن قبات نویلال قبات نلالن کبر نویلال کبر نلالن موگس نویلال موگس نلالن ሃይማኖት እኝነት መንፈስ እንደውጣ ሁሉ ግዜ ሃይማኖት ፍራህት ነው የሚለቅ ኢየሱስ ደሞ ባራኪ ኢየሱስ የባረከ ያስነሳ ሰዎችን ሲሄድ እንዲያውም እነሱ ሊያስቀምጡ ሁሉ ሰዎች ይፈልጋሉ ሽባውን ሁሉ ወደ ቦታው ለመመለስ አይቻል ተፈቅዶልኛል አሜን እስቲ ተፈቅዶልኛል በሉ ሊመለሱ ይፈልጋሉ ለምን በሰንበት ተነሳ ታዲያ አንተ በሬ ውሃ እየጠጣ ይኖር እሱ ከበሽታው ጋር ይኖር አይሆንም በሬ ውሃ እኮ ሲያስፈልገው ታጠጣዋለህ አለ ለምን ታጠጣዋለህ ምግቡ ስለሆነ ነው አለሱ መኖር ስለማይችል ፈውስ ደግሞ የልጆች እንጀራ ነው እስቲ ፈውስ የልጆች እንጀራ ነው በሉ ታዲያ የልጆችን እንጀራ መከልከል አይገባም አንተ እስቲ ዛሬ እንትን ነው አድዋድል ነው እንዴ አይደረግም ይባላል ሌላ ነገር ተከለክላለህ እንጂ ፈውስን አትከማል ምግብን አይከለክል ማለት ኢየሱስ ለልጆቹ ምግብን ስላሰበ ሰንበትም ይሰራላቸዋል አዘቦትም ቀን ይሰራላቸዋል 2007ም ይሰራልሻል 2008ም ይሰራልሻል ለምን ይሰራልሻል እንጀራሽ ነው አለንጀራ መኖራትቺ ፈውስ ይሆንላቸዋል ደንነት ይሆንላቸዋል ክብር ይሆንላቸዋል why ለምን ፈውስ የልጆች እንጀራ ነው ጌታ ይመስገን ለእግዚአብሔር ክብር እስቲን ሰጣለን ሃሌሉያ ሁላችንም እንጸልያለን ጌታ የተባረከ ይሁን